በስመ አብ ወወል ወመንፈስ ቅዱስ አሃዱ አምላክ አሜን አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን እናከብረሃለን እንገዛልሃለን ቅዱስምን እናመሰግንሃለን ጉልበት ሁሉ የሚሰግድልህ አምላካችን እግዚአብሔር ሆይ እንሰግድልሃለን አንደበት ሁሉ ለአንተ ይገዛል የአምላኮች አምላክ የጌቶች ጌታ አንተነ የስጋም የነፍስም ፈጣሪ አንተነ የቅዱሳን አምላክ አምላካችን እግዚአብሔር ሆይ ባለቸርነተ ብዙ የሆን የቅዱሳን አምላክ በምህረት በቸርነት በጸጋ በረዴት ለብርሃንትን ሳይ አድርሰህን እንሆ ለሶስተኛው ሳምንት በህይወት በጤና ጠብቀ ስላደረስከንም ክብር ምስጋና ለስም ይሁንልን አምላካችን እግዚአብሔር ሆይ ቀናቱ ያንተ ናቸው ሰዓታቱ ያንተ ናቸው ዘመናትን የምትቆጣጠረው ነ። አመታት ያንተ ስራ ናቸው ጊዜው ሁሉ የምትመለከተው አንተነ በእውነት አምላካችን እግዚአብሔር ሆይ በቸርነትህና በይቅርታ በምረት ብዛት ለዚህ ሰዓት ደርሰናልና እናመሰግንሃለን ዛሬም በመካከላችን ተገኝተ እንድታስተምረን እኔንም ባሪያህን የቃልህን ደጅ እንድትከፍትልኝ ብሄንንም የሚሰሙትን ሁሉ እንድትባርካቸው እንድትቀድሳቸው መልካም ፈቃድ ይሁንልን በእናታችን በቅድስተ ቅዱሳን በወላዴት አምላክ በልመናዋ በአማላጅነቷ በረዴቷ እንድትጠብቀን አቤቱ አምላካችን እግዚአብሔር ለእያንዳንዳችን ጠባቂ መላክን ያዘዝክልን የምህረት የቅርታ ባለቤት በሚጠብቁን በሚታደጉን ከመከራው ሁሉ አምላካችን ስንገባም ስንወጣም በእነሱ የምታስጠብቀን የመላእክትን በረከት ረዴት ለምንታመን ሁሉ አምላካችን እግዚአብሔር አብዝተ በቃልህ ስፍራ በቸርነት በምረት ስፍራ ሁሉ እነሱን እንድትልክልን መልካም ፈቃድ ይሁንልን የደጋጌ አባቶቻችንን የመምራኖቻችንን ያስተማሩንን አንተም በማገልገል አረፍተ ዘመን የገታቸውን የቅዱሳንን ጸሎትና ምልጃ ሁሉ ተማጽነን በረከት ረዴት ከእኛ ጋር እንዲሆን መልካም ፈቃድ ይሁንልን ቅዱስም እንዲህ በማለት እንጠራለን አባታችን ሆይ በሰማያት የምትኖር ስምህ ቀደስ መንግስትም ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድርቱን የዕለት እንጀራችን ስጠን ዛሬ በደላችንም ይቅር በለን እኛን የበደሉን ይቅር እንደምንል አቤት ወደ ፈተና ማታ ግባን ከግፉሉ አድነን እንጂ መንግስት ያንተናትና ሀይል ክብር ምስጋና ለዘላለሙ አሜን መቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብሬ ሰላምታ ሰላም እንልሻለን በአሳብሽ ድንግል በስጋሽም ድንግል ነሽ ያቸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ገባሻል ከዚህ ሁሉ ተለይተሽ አንቺ የተባረክሽነሽ ነሽ ፍሬ የተባረከ ነው ጸጋን የተመላሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምረትን ለምኝልን አይታችንም ያስሰርልን ለዘላለሙ አሜን ማይሰር ኃጢአት እግዚአብሔር ይፍታ ጉባኤ ነቢያትን ጉባኤ ሐዋርያትን ጉባኤ ቅዱሳንን የባረከ አምላክ የእኛንም ቀናችንን ይባርክልን ጉባኤያችንን ይባርክልን ትምህርታችንን ይባርክልን አገልግሎታችንን ይባርክልን እኔ የምናገርበትን እናንተ የምትሰሙበትን አንደበት በት ጆሮ ሁሉ ይስጠን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን ዛሬም ዘወትርም ለዘላለሙ አሜን እግዚአብሔርን የምትወዱ እግዚአብሔርም አብዝቶ የሚወዳችሁ የእግዚአብሔር ልጆች እንደምን ሰነበታችሁ እንደምን አላችሁ እንደምን አደራችሁ እንደምን ዋላችሁ ሁላችሁም በጊዜ ሰሌዳችሁ በሰዓት አቆጣጠራችሁ ጠዋት ማታ ከሰዓት ለሆነላችሁ ሁሉ በያላችሁበት የእግዚአብሔር ፍቅር የእግዚአብሔር ወልቸርነት የእግዚአብሔር መንፈስ ቅዱስ አንድነት በእኔም በባሪያው በእናንተም ላይ እምነት ጸንቶ ይኑር በበረከት ጸንቶ ይኑር በፍቅር ጸንቶ ይኑር ዛሬም በመካከላችሁ እግዚአብሔር እንዲያስተምረን እግዚአብሔር እንዲመክረን ተገኝቻለው ትንሣኤን ካከበርን ሶስተኛ ሳምንታችን ይዘናል የዛሬው ምስጢር ግን የትንሣኤው ቀን በሶስተኛው ቀን ጌታ በተነሳ ቀን ከሆነው ድንቅ ስራ መካከል የሚታወስበት ስለሆነ በቀጥታ የዕለቱን ትምህርት እንማማራለን መነሻ የምናደርገው በአንድ ወንጌል ላይ ነው ምናልባት ለሌሎች ግብአት የሚሆኑ ቃሉን ለማሳካት የሚጠቅሙን የተወሰኑ ጥቅሶችን እሰጣችሁ ይሆናል እንጂ የምንማረው በአንድ ከመጽሐፍ ቅዱስ ክፍል በተለይም በሀዲስ ኪዳን ከአራቱ ወንጌላውያን መካከል ቅዱስ ሉቃስ እንደጻፈው በምዕራፍ አራት ከቁጥር 13 ጀምሮ የሚገኘውን ኃይል ቃል እንማማራለን ከዛ በፊት ግን የተወሰኑ ሰዎች ገባ ገባ እንዲሉ ከኛ ጋራ እንዲሆኑ ሊቀ ልሳናት ዘማሪ ዲያቆን ሰናይ የዘመረውን ምስጋና ለክርስቶስን ትንሣኤ መዝሙር የዘመረውን እያዳመጥ እንቆያቸዋለን በጣም ግሩም መዝሙር ነው ሁላችሁም እያዳመጣችሁ እንድትቆዩ በእግዚአብሔር ስም እጋብዛችኋለሁ ስኳት መሳሪያ በጣም ታስቸግራለች በጣም ይቅርታ ጠይቃለውኝ ተነስተዋል ጌታ ተነስተዋል የሚል ነበር ጥሩ መዝሙር ነበረ ምንሰማው ሌላ ጊዜ በሌላ መሳሪያ በደንብ አስተካክላለውኝ አሁን ጊዜያዊ ናት ች ደካማ ነገር ናት ቶሎ ትጠፋለች እና ከማግኘት ደግሞ ጊዜ ይወስዳል ይሁን ግድ እግዚአብሔር የተመሰገነ ሌላ ጊዜ ወንድማችንን መዝሙር እዤላችሁ ቀርባለሁ ካለንም ጊዜ አኳያ በቀጥታ ወደ ትምህርቱ እንገባለን ያለነው ሰዎች በቂነን ቀስያሉ እያሉ የሚገቡ ይኖራሉ እግዚአብሔር በረዳቸው መጠን የተቀረጸውንም የሚያዩ አሉ ና እኛ ያው አስታጉልም እግዚአብሔር አምላክ ያስተምረናል ይመክረናል በቀጥታ ትምህርቱን እንማራለን ቃሉን የምናገኘው ዛሬ የምንማርበት ትምህርት በሀዲስ ኪዳን ክፍል በአራቱ ወንጌላውያን መካከል ሉቃስ የሚባለው ወንጌላዊ ከሰባ ሁለቱ አርድት አንዱ የሐዋርያትን ስራ የጻፈልን ቅዱስ ሉቃስ ከተናገረው ከጻፈው ከምዕራፍ 24 ከቁጥር 13 ጀምሮ ያለ ኃይለ ቃል ነው የምንማረው በታሪኩ የሚያጠነጥነው በአንዲት ከተማ በአንዲት አነስተኛ ከተማ ውስጥ የተፈጸመ ታሪክ ነው ይሄ ታሪክ የሚያጠነጥ ነው ከሐዋርያቱ መካከል ሁለቱ የዛ የኤማውስ የምትባለዋ መንደር ከተማ ነዋሪዎች የነበሩ ናቸው በሶስተኛው ቀን ተስፋ በመቁረጥ የነበራቸው እምነት ሁሉ በመዳከሙ በመበታተናቸውም ሐዋርያት የተፈጸመ ነገር ነው ተበትነዋል የተወሰኑት ግማሹ በብዝግ ቤት ነው ያሉት ቶማስ የሚባለው የለም እንደገና ከዚህ ደግሞ ሁለት ደቀ መዛሙርት አንዱ ቀለዮጳ ይባላል አንዱ በግልጽ ስሙ አልተጠቀሰም ወደ ኤማሁስ አገራቸው ቤተሰቦቻቸው ወዳሉበት ለመቀላቀል እየሄዱ ነው እንግዲህ መንገድ ላይ ታሪኩ የተፈጸመው ኤማውስ ትባላለች ምናልባት እግዚአብሔር ፈቅዶ ወደ ኢየሩሳሌም የምትሄዱ ኤማውስንም የምታዩት ይሆናል ያንን ቦታ ያንን ስፍራ ታዩታላችሁ በኢየሩሳሌም ከተማ ውስጥ ከዛ ወደ 12 ኪሎ ሜትር 60 ምዕራፍ ይላል 60 ምዕራፉ 12 ኪሎ ሜትር ነው የምትርቅ ቦታ ናት እና ይሄ ስፍራ ደግሞ የቀሎዮጳ መኖሪያ ሰፈር ነው መንደር ነው ቀሎዮጳ በግልጽ ቤቱ እዛ እንደነበረ መጽሐፍ ቅዱሱ ያስቀምጥልናል መጨረሻ ላይ እንመለከተዋለን ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ደግሞ በዚህ ስፍራ ታይቷል በሶስተኛው ቀን ወዲያውኑ የታያቸው እንግዲህ የትንሣኤው ዕለት ሁለቱ ደቀ መዛሙር ከቀትር በኋላ ከኢየሩሳሌም ተነስተው ይሄንን ጉዞ ማድረግ ጀመሩ ጉዞውም ማድረግ ሲጀምሩ እንግዲህ የሆነው ነገር ምንድን እሱ እነሱ እያወሩ ነው የሚሄዱት እየተረኩ ነው የሚሄዱት ያንን እንመለከታለን ከዛ በፊት ግን እስቲ ቃሉ ራሱ የሚለውን በሁለት ክፍል እናየዋለን እስከ 28 ያለውን ከ13 እስከ 28 ያለውን በአንድ ክፍል ከዛ ደግሞ እስከ ከ28 ቀጥሎ ያለውን ደግሞ የታሪኩ ማብቂያ ድረስ ክፍል ሁለት አድርገን እንመለከተዋለን እና እኔ እስቲ አሁን ክፍል አንድ ላይ የምንመለከታቸውን የዕለቱን ታሪክ የሚገልጸውን ገጸ ንባቡን ላንብላችሁ ሁላችሁም በእግዚአብሔር ስም እንድትሰሙ እፈልጋለሁ ምን ይላል እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም ስልሳ ምዕራፍ ያህል ወደሚርቅ ኤማውስ ወደሚባል መንደር ሄዱ ስለዚህም ስለሆነው ነገር ሁሉ እርስ በእርሳቸው ይነጋገሩ ነበረ ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ ነገር ግን እንዳያውቁት አይናቸው ተይዞ ነበረ እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድናቸው አላቸው ቀሌዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነ ለብቻ ትኖራለህን በእነዚህ ቀኖች በዚህ የሆነውን ሁሉ አታውቅምን አለው እርሱም ይህ ምንድን ነው አላቸው እነርሱም እንዲህ አሉት በእግዚአብሔርና በህዝብ ሁሉ ፊት በስራና በቃል ብርቱ ነቢ ስለነበረው ስለ ናዝሬቱ ስለ ኢየሱስ እርሱን የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር ደግሞም ከዚህ ሁሉ ጋራ ይህ ከሆነ ዛሬ ሶስተኛ ቀን ነው ደግሞም ከኛ ውስጥ ማልደው ከመቃብር ዘንድ የነበሩት አንዳንድ ሴቶች አስገረሙን ስጋውን በአጡ ጊዜ ሕያው ነው የሚሉ የመላእክት ራይ ደግሞ አየን ሲሉ መጥተው ነበር ከእኛ ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት እነርሱ እርሱ ግን አላዩትም እርሱም እናንተ የማታስተውሉ ነቢያት የተናገሩትን ሁሉ በልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ ሁሉ የተጻፈውን ተረጎመላቸው ይላል ይሄ እንግዲህ ዋናው በክፍል አንድ የምናየው በጣም እጅግ ወሳኝና መሳጭ የሆነ ታሪክ ነው ይሄ ነው የተፈጸመው እንግዲህ ከዚህ በፊት ለእነ መግደላዊት ማርያም ለሴቶቹ የመላእክቱ ምስክር እንደገና መላእክቱ ከመሰከሩ በኋላ የሴቶቹ ምስክር ተሰምቷል ይሄን ሁሉ የሰሙ ናቸው እነዚህም ይሄን ሁሉ ያደመጡ ናቸው ግን እንደው ሰሙት እንጂ ከልባቸው አልተቀበሉት አስገረሙን ነው ሚሉት እና ያንን እስቲ ከላይ ጀምሮ ታሪኩን እያየን እየተመለከትን እንመጣለን የሚጫወቱት እነዚህ ቀለውጵያና ጓደኛው የሚጫወቱት የሚያወሩት በመንገድ ላይ እየሄዱ ነው ስለ ኢየሱስ ክርስቶስ ነው የሚነጋገሩት ግን በአንድ መስመር ላይ ነው ስለ ትንሣኤው አያውሩ ስለ ትንሣኤው አንድም የተናገሩት ነገር የለም የሚያወሩት ግን ቀድሞ ስለነበረው ታሪኩ እሱ እነሱን ባገኘበት ጊዜ የነበራቸውን ትዝታ ሲያስተምራቸው የነበረውን ሲነግራቸው የነበረውን አንዳንዱን ሁሉንም እንኳ አይደለም የመጨረሻውን ረስተውታልና ሁሉንም አይደለም ስለዚህ ያንን ያወሩ ነበረ መከራውን አውርተዋል ከስቃዩ ተካፍለዋል ይነጋገሩ ነበረ ያወሩ ነበረ ሲጠይቃቸው እነሱ ያንን ነው መልሰው የነገሩት ሲያወሩት የነበረውን ነገር ነው የነገሩት ያወሩለት መልሰው እንግዳ ነህ ወይ በሆነው ነገር እያሉ ለእሱ እንዳወሩት እነሱ እንግዲህ ሚያወሩት ስለ ክርስቶስ መስቀል እርስ በርሳቸው ይነጋገሩ ነበር ስለ ደረሰበት ስለ መያዙ ይነጋገሩ ነበር ይሁዳ በመሳ ማሳልፎ እንደሰጠው ይነጋገሩ ነበር ጲላጦስ ፊት እንደቀረበ ትዝታውን ያወሩ ነበረ ዳኛ ፊት እንደቀረበ እንደተሳለቁበት በኋላም እንደታሰረ ያዩት ድረስ ያለውን ታሪክ በሙሉ ይነጋገሩ ነበረ ያወሩ ያወጡ ነበረ መንገደኞች እና በመንገዳቸው እንዲህ እያወሩ እንዲህ እየተጨዋወቱ አንዱ ሲያርፍ አንዱ እያወራ አንዱ ሲቀበል አንዱ እየጠየቀ አንዱ እየመለሰ እንዲህ ያሉ የመስቀሉን ነገር የእሱን የመከራውን ነገር የስቃዩን ነገር እያወሩ ይሄዱ ነበረ አንድ የሚያስመሰግናቸው ነገር በቃ ትዝታቸው ነበረ ሙሉ ለሙሉ ከሱ የተለዩ አይደሉ አዎ አለመካዳቸውን ያሳያል አዎ ቢጠራጠሩም ባያምኑም አለመካዳቸውን ግን ያሳያል የሚያወሩ ስለሱ ነው የሚነጋገሩ ስለሱ ነው ችግሩ የብቃት ጉዳይ ነው ችግሩ በልባቸው የማመን ጉዳይ ነው የተነገራቸውን የማስተዋል ጉዳይ ነው እነዚህ ሁለት ሰዎች መካከል የነበረው ጎልቶ የሚታየው ግን ያወሩ ነበር ግን ይነጋገሩ ነበር ስለ መስቀሉ መናገርን አልፈሩም ያወሩ ነበር ይነጋገሩ ነበር እርስ በርሳቸው እንግዲህ ስለ መስቀሉ ሲያወሩ መከራውን እንደሚዘረዝሩ ማስተዋል ይገባናል ማሰብ ሊኖርብን ይገባል ስለሚያወሩ ስለሱ ስለነበረ የሆነውን ነገር በሙሉ አውርተዋል ከመያዙ ጀምሮ የሆነውን እስከ ስቅለቱ ድረስ ያለውን እስከ ሞቱ ድረስ ያለውን በሙሉ እየተናገሩ ይጓዙ ነበረ በዚህን ሰዓት የሚገርመው ነገር ይሄን ሁሉ እያወሩ ስለ መከራው እየተነጋገሩ ስለ እሱ እያወሩ ሳለ ሌላ ሶስተኛ ሆኖ ከጎናቸው የሚራመድ የሚሄድ አዩ አላወቁትም ማን እንደሆነ ቃሉ ምን ይላል እንዳያውቁት አይናቸው ተይዞ ነበረ እንዳያውቁት አይናቸው ተይዞ ነበረ ምክንያቱም አይናቸው ከልባቸው ጋራ ነው የተያዘው ተስፋ የቆረጡ ይመስላሉ ወደ ሀገራቸው የሚሄዱበትን ምክንያት ያ ነው የእኛና የህዝባችን ጉዳይ መጨረሻው ምን ይሆን እያሉ ነው የሚሄዱት የተነገራቸውን ማመን አልቻሉ ወደ መቃቡር ሄደን እናረጋግጥም አላሉ ተስፋ የቆረጠ ልብ ይዘው ነው የሚጓዙት ስለ እሱ ቢያወሩም በጣም ተስፋ የቆረጠ ልብ ነበራቸው በሙሉ ጥርጣሪያ ውስጥ ነበሩ ያለማመን ነበረ ውስጣቸው የሆነውን ነገር ግን ከማውራት አልተቆጠቡ የተፈጸመውን ነገር ግን ከማውራት አልተቆጠቡ የደረሰበትን ነገር ሲነጋገሩ እሱ በመካከላቸው ሶስተኛ ሆነ ሄደ ይጓዝ ነበር እንግዲህ ያደረገው አይናቸው ተይዞ ነበር አይናቸው ተይዞ ነበር አዎ ክርስቲያኖች እናስተው ልብ አድርጉ በገነት ሳሉ አዳምና ሔዋን በጎ ነገር ለማድረግ አዎ መልካም ነገር ለማድረግ አይናቸው የተከፈተ ነበር ለአዳምና ለሔዋን በገነት ውስጥ በክብር ሳሉ ክፉ ነገር ከመስራት ነው የተከለከለው የነበረው አይናቸው። በጎውን ነገር ግን ይመለከቱ ነበር ከውድቀት በኋላ ግን ያ በጎው ነገር ተሰወራቸው ክፉ ነገር ገጠማቸው ውድቀት መጣ ስህተት መጣ ኃጢአት መጣ በደል መጣ እግዚአብሔርን ማሳዘን መጣ ያ ብሩህ የነበረው ያ ግሩም የነበረው አይናቸው ተያዘባቸው በሰይጣን ምክንያት እግዚአብሔርን አስጨንቆ የሚገዛ እግዚአብሔርን የጉልበት አምላክ የኃይል አምላክ አድርጎ ሰይጣን አሳያቸው በእባብ አድሮ ያንን አምነው ተታለው ወደቁ ስለዚህ መልካም ነገር የሚያዩ መልካም ነገር የሚናገሩ መልካም ነገር የሚታያቸው አዳምና ሔዋን በክፉ ነገር ውስጥ ወደቁ እንደዛ አይናቸው እንደተያዘ ዛሬም እነዚህ ደግሞ አይናቸው አላወቁትም ሳያውቁት ግን ስለ እርሱ ያወራሉ ሳያውቁት ግን ስለ ራሱ ይናገራሉ አጠገባቸው ማን ደሆነ አላወቁ መምራቸው አምላካቸው አብሯቸው ይሄዳል እንዳያውቁት ተሰወረባቸው እና በዛን ጊዜ መልካሙን ለበጎ ክፉውን ለመልካም የሆነው ነገር ተቀያየረባቸው የነገራቸውን የረሱ ያስተማራቸውን የረሱ ሁለት ደቀ መዛሙርት በዛን ቀንትን ሳይሆን ማመን ሲገባቸው የድል ቀናቸውን ሞት ድል የተነሳበት ሰይጣን የተሸነፈበት መቃብር ድል የተነሳበት ኃጢአት የተሻረበትን ቀን ማመስገን ሲገባቸው እነሱ ግን እያጉረመረሙ እያኩተመተሙ ስለሆነው ነገር ብቻ ቁስል ቁስሉን ህማም ህማሙን ችግር ችግሩን አሁን እሱን በማጣት ሊደርስባቸው ያለውንም ችግር እያወሩ እያወጡ ይጓዙ ነበረ በዛን ጊዜ በመካከላቸው እሱ አምላካችን እግዚአብሔር ክርስቶስ ተገለጠላቸው ነው ታሪኩ እ የሚለው እና ዋናው የክርስትናው ማዕከል የሆነው ትንሣኤው ኑና እዩ ከዛ በኋላ ደግሞ መስክሩ ነው የሚለው ሂዱና መስክሩ ነው እነሱ ማድረግ የነበረባቸው በዚህን ቀን ሄደው መቃብሩን ካዩ በኋላ እንደሌሎቹ ወጥተው መመስከር ነበረ ግን አልሆነም ለዚህ አልታደሉ ለዚህ አልተመረጡም እነዚህ ሁለቱ ግን ፈጽሞ አልካዱት ኃይሉን፣ ክብሩን አምላክነቱን እነሱ ተስፋ ሲያደርጉ የነበረውን ነገር በሙሉ አልካዱ እኛ ግን ብለዋል እኛ ግን ብለዋል ክብሩን ገልጠዋል ለሱ ኃይሉን ገልጠዋል ማን እንደነበረ መስክረውለታል ነግረውታል የእነሱንም እምነት የነሱንም ተስፋ ነግረውታል እኛ ግን እስራኤልን የሚቤዣው እሱ እንደሆነ እናምን ነበረ ተስፋ አድርገን ነበረ ነው ያሉት በኋላ እንመጣለን እና ስለዚህ ነገር እያወሩ ስለ ትንሣኤው ሳይሆን ስለ መከራው ብቻ እያወሩ ሲሄዱ ታዩ በዛን ጊዜ ግን እነዚህ ሰዎች ምንድነው አልፈው የመጡት ላይ ነው ክርስቲያኖች እንግዲህ ወቀሳ ቢኖር እነዚህን እንዴት አርገን ነው ለምን አላመኑ ምን ተጠራጠሩ ብለን ስናነሳ ከቃሉ ሳንወጣ የነዚህን የሁለቱን ሐዋርያ ደቀ መዛሙርት ህይወት ስንመረምረው የተነገራቸው ምስክርነት አለመቀበላቸው በጣም የሚያሳዝነው ጉዳይ አንደኛ እነ መግደላ ማርያም የተናገሩት ምስክርነት አልተቀበሉ አንዳንዶች ሴቶች አስገረሙን እያሉ አላመኗቸውም ተናግረዋል ሴቶች መላእክት አየን ነጭ ልብስ የለበሱ መላእክት እኛ ስንደርስ ድንጋዩን አንከባሎ ልንመላኩ ተቀመጠበት ብለው ነገሯቸው ይሄን ሁሉ አላመኑ በዛ ላይ ደግሞ ተጠራጥረው እንኳ እሱ ሲያስተምራቸው የነበረውን በሶስተኛው ቀን እነሳለሁ ተጻፈልኝ ሄዳለው ሰዓቱ ደርሷል ታገሱ ጸልዩ በርቱ ከኔ አትለዩ አለው ጥቂት ጊዜ ነው የምታዩኝ ከእናንተ ለያለው በኋላ ግን መልሼ ታገኙኛላችሁ ታዩኛላቸው ያላቸውን እንኳ ማስታወስ አልቻሉ ስለዚህ ከተማው ከኢየሩሳሌም ወደ ኤማሁስ ስለሆነው ነገር እያኩተመተሙ እያወሩ መሄድ ጀመሩ የተነገራቸውን አልፈውታል አያስገረሙን ነው ያሉት አላመኗቸው በመገረም ነው የሴቶቹን እንደውም ምናልባት ውስጣቸው እንደ ቅዠት ሊሆን ይችላል ብለው ይሆናል የተዋቸው አላመኗቸው ስለ መላእክት ነገሯቸው መገለጡን ድንጋዩ መንከባለሉን ሴቶቹ ይጨነቁ የነበረው ድንጋይ ተንከባሎ መልክ እንደተቀመጠበት ሽቱ ሊቀቡ የሄዱት ሴቶች መኑ ይከስታለን ለእም እምሆተ መቃብር ድንጋዩን ከመቃብሩ ላይ ማን ያንከባልልልን እያሉ ይጨነቁ የነበሩት ያንን ምስክርነት ቢሰጧቸውም ሊቀበሏቸው አልቻሉ እዚህ ነበር እንግዲህ ስተቱ ይሄን ነበር ይዘው መሄድ ነበረባቸው ግን ይሄን እንዳለ ከድ ነው ይሄን እንዳለ ሸፍ ነው ይሄን እንዳለ አስቀምጠው የራሳቸውን የሆነውን ነገር ብቻ ከመያዙ ጀምሮ እስከ ሞቱ ድረስ ያለውን እየተረኩ እያወሩ እርስ መጓዝ ጀመሩ ከዛ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጠጋለና እነዚህ ተስፋ የቆረጡት ይጓዙ ከነበሩት ጋር ብሎ ምንድን ነው እሱ የምታወሩት እንደዚህ የጠወለጋችሁ ስትሄዱ ይላቸዋል ተመልከቱ እንደዚህ የጠወለጋችሁ ስትሄዱ ምንድን ነው እሱ የምታወሩት ምንድን ነው የምትነጋገሩት ብሎ ጠይቃቸው እነርሱም ምን አሉት ቀሎዮፓ አንተኑ ነግዳ ለኢየሩሳሌም ተመልከቱ አንተኑ ነግዳ ለኢየሩሳሌም ብሴ ጻድቅ የተባለው ጻድቅ የነበረው አዎ ዘኮነ ካህሊ የተባለውን አምላክ ሁሉን ቻ የሆነውን አምላክ በቅድመ እግዚአብሔር ወበቅድመ ሰብ የተባለለት አምላክ በእግዚአብሔርና በሰው መካከል ግሩምና ድንቅ የሆነ አምላክ ሁሉን ቻ የሆነው አምላክ የሆነበትን የደረሰበትን አታውቅም ኢየሩሳሌም አይደለም ያለው የት የትኖ የምትኖረው ብቻን ተገልለህ ነበረ ከዓለም ርቀ ነው የምትኖረው የት ነበርክ ለመሆኑ ብለው በቁጣም በዘለፋ መልኩ ያስረዱታል መቼስ እንግዳ ነው አብሯቸው መሄደውና ቆጣም ይላሉ። የት ነበርክ ይሄ ፍቅሩን በውስጣቸው ተሟጠው እንዳላወቀ እንዳላለቀ ይናገራል መቆጨት ይታዩባቸዋል የት ነበርክ አንተ እኛ የምናውቀውን አለማወቅህ እያሉ እኛ የተረዳነውን አለመረዳ የት ነበርክ የሆነውን አታውቀን በዚህ ሳምንት ይሉታል ይጠይቁታል ቆጣ እያሉ ወይ ጉድ እንደዚህ ማለ ሰው አለ በኢየሩሳሌም በሶስተኛው ቀን ይሄን እንኳ ያልሰማ ሰው አለ አይገርም አይገርምም ሁለቱ ጎድ ለጎድ ማና አጠገባቸው እንዳለ አብሯቸው የሚሄደው ማን እንደሆነ የሚጠይቃቸው ማን እንደሆነ እነሱ የሚመልሱለት ማን እንደሆነ አላወቁ ለምን ቃሉ አይናቸው ተይዘዋል ልባቸው ተይዘዋል ወገኖች የአይን መያዝ አያችሁት እንዴት ከባድ እንደሆነ የልብ መታሰር እንዴት ከባድ እንደሆነ አያችሁት አዎ ከዛ በኋላ ምንድን ነው ቀለዮጳ የሚባለው መልሶ እንዲህ አለ ካለ በኋላ ይህ ምንድን ነው አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ምንድን ነው አላቸው ይህ ምንድን ነው አላቸው ጌታችን በቸርነቱ ከእነሱ ጋር አብሮ ሲጓዝ በጥያቄ ተቀላቀላቸው ቀስ አለና በጥያቄ ተቀላቀላቸው ምንድን ነው አላችሁ ቁጥር 19 ላይ እነርሱም እንዲህ አሉት በእግዚአብሔርና በህዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዜቱ ኢየሱስ ክርስቶስ የካህናት አለቃ እንዴት አድርገው እንደያዙት እንዴት አርገው እንዳሰሩት እንዴት አርገው እንዳንገላቱት እንዴት አርገው ጲላጦስ ፊት እንዴት አርገው ሄሮድስ ፊት እንዴት አርገው ከበርባና ሳንሰው በርባን ተፈቶ እሱ እንደተሰቀለ መከራ እንደተቀበለ ታረኩለት ይሄን አለማወቅህ የት ነው የምትኖረው የት ነበር ክስ ከዛ ለኢየሩሳሌም እንግዳ ሰው ትገርማለህ እያሉ ነው የሚያወሩት እንግዲህ በግልጽ ተቆጭተዋል ባለማወቁ የት ነው የሚኖረው እንዲዛ አይነት በዚህ ሶስት ሳምንቱን በሙሉ የሆነውን ማያቅ ሰው አለ ይገርማል ብለዋል እየተደነቁ ነው የሚያወሩት በዚህን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእነሱ አሁንም እየተጠያየቁ እየተነጋገሩ እየመለሱለት እሱም እየተናገረ መሄድ ጀመሩ በፍቅር እሱ በትዕግስት ይዟቸዋል በፍቅር ይዟቸዋል የተከተላቸውም ጥርጣሪያቸውን አለማመናቸውን በሴቶቹ የተነገራቸውን በሌሎቹ ደቀ መዛሙርት የተነገራቸውን ሊያሳምናቸው ራሱን ገልጦ ሊያሳያቸው ራሱን ገልጦ ሊያስረዳቸው ራሱ መሆኑን እንዲያሳያቸው አብሯቸው በመሄድም እንዲያሳምናቸው እንዲያውቁት እስከ መጨረሻው ድረስ በሱ እስኪያምኑ ምስክሮች እንዲሆኑ ለማድረግ አብሯቸው ሄደ ቃሉ ለዚህ ነው የተፈለገው የእሱ የትትና ጉዞ የእሱ ቁጣ የሌለበት ጉዞ የእሱ ያለመከፋት ጉዞ ከነሱ ጋር የእሱ ያለ ቅሬታ ከነሱ ጋር መጓዙ የፍቅሩን ትግስት የትግስቱን ብዛት የቸርነቱን ብዛት ያሳያል እናንተ የማታምኑ መቆጣት ይችን ነበር እዚ ጋ መገሰጽ ይችን ነበር ያለው ምንድን ነው እሱ ግሳጼው እንኳ ከተባለ መጽሐፍት የተናገሩት ስለ እኔ የተነገረላችሁ እኔ የነገርኳችሁ እንዴት አላመናችሁ እንዴት አታምኑ ይህንን የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ለነሱ የነገራቸው ነገር ቢኖር ይሄንን ነው እንግዲህ እነሱ እያወሩ ሲሄዱ መቋጨት አልቻሉ ደም በቃ ምን ተንግበር ምንድ ነው ከዚህ በኋላ ወደ ቤታቸው እየሄዱ ነው ቀለዮጳ ቤቱ ወደዛ ነው ኤማውስ ነው ያኛውም የእሱ ጓደኛም ኤማውስ መንደሩ እንደሆነ ግልጥ ነው መጨረሻ ላይ መጅተዋል ና ወደ ቤታችን ንግባን ያሉ ወደ ሰፈራቸው ደርሷል ተመልከ ከዛ በፊት ግን የሆነውን ስንመለከት በተለይ ቁጥር 19 ላይ ይሄንን ታሪክ እየነገሩት ሲሄዱ እሱ ግን ለሞት አሳልፈው እንዴት እንደሰጡት የህዝቡን መከራ የህዝቡን ችግር ሁሉ ያወራሉ እነሱ ምክንያቱም ምንድ ነው እኛ መጨረሻችን ምንድ ነው እያሉ ከሆኑ ህዝቡ ምንድ ነው የሚሆነው በ እስከዚህ ድረስ ተከተል ነው በቃ አሁን አልተሳካም ገለውታል ተገላግለዋላ ይሁዶቹ ስለዚህ እኛ መጨረሻችን ምን ይሆን ህዝቡ መጨረሻው ምን ይሆናል እያሉ ነበር የሚሄዱት የነበረው እና ወደ ቁጥር ሀያ ላይ እርሱ በዚያ በኢየሩሳሌም በተፈጸመው በኢየሩሳሌም በተፈጸመው እነሱ ባላመኑት ነገር ዋናው የትንሣኤው ድል አድራጊው ባለቤቱ እሱ ራሱ ነበር በመካከላቸው ይሄድ የነበረው ስለዚህ አሁንም ቅድም እንዳልኳችሁ ትግስቱን እንመለከትበታል ፍቅሩን እንመለከትበታለን ርኅራየውን እንመለከትበታለን ቸርነቱን እንመለከትበታለን ደጋግማችሁ የነገራችሁት ሰው አልሰማችሁ ሲል ቁጣ ልትቆጡ ይችላል ሊከፋችሁ ይችላል ምን አይነት ሰው ነው ልትሉ ትችላላችሁ ደጋግማችሁ ይህን አታድርግ ይህን አታድርግ የምትሉ ሰው ሁልጊዜ በፊታችሁ ስህተት ሲያበዛ ዛሬ መናገር ነገ መናገር ሊሰለቻችሁ ይችላል እና ምን ጉድነት ልትሉ ትችላላችሁ ምንድን ነው አንተ የምትሰማው እንዴት ቢልሁ ነው የምታደምጠው ልንል ሁሉ እንችላለን ሊከፋን ይችላል ጌታ ግን እንዲህ እያሉ እያወሩ ሲሄዱ በትዕግስት ተቀበላቸው ተመልከቱ አምላካችን ይሄንን ያደረገው ይሄን ለማረጋገጫ ይሆን ዘንድ ሮሜ ምዕራፍ ስምንት ቁጥር ሰላሳ አምስት ላይ የተጠቀሰውን ቃል ላነብ እገደዳለሁ ምክንያቱ አንድ ጊዜ ባመን ነው አንድ ጊዜ በተቀበል ነው አንድ ጊዜ በተረዳ ነው እውነት ላይ እንዴት ጸንተን መኖር እንዳለብን የሚያስተምረን ቅዱስ ጳውሎስ እንዳስተማረን ስለዚህ የነዚህ የሁለቱ ሐዋርያት ፍርሃት ሌሎቹም ሲፈሩት የነበረው ፍርሃት ሌሎቹም ሲጠራጠሩት የነበረው ጥርጣሬ ነው ነገር ግን በአንድነት የሆነውን ነገር ከመጠበቅ ይልቅ ተበታትነው ነበር አያቸው ስንቱ ቤት ውስጥ እንዳሉ ቶማስ የት እንደሄደ እነዚህ ሁለቱ ደግሞ ወደ ኤማውስ እየተጓዙ እንደሆነ ታሪኩ ይነግረናል መጽሐፍ ቅዱስ ያስተምረናል የሚገርም ቀን ነው ያች የትንሳኤዋ ቀን በድላቸው ቀን በአሸናፊነታቸው ቀን የእነሱ ምስክርነት በተረጋገጠበት ቀን እንኳንም የሱ ደቀ መዛሙርት ሆንኩ እንኳንም የሱ ተከታይ ሆኑ ሞትን ያሸነፈልኝ እንኳንም አልተጠራጠርኩ ቃልህን እውነት መሆኑን አረጋግጫለሁ ማለት በሚገባቸው ሰዓት ላይ ማለት በሚገባቸው ቀን ላይ እየፈሩ እየተቡ ሊሆን አይችልም ከሞት በኋላ ብለው ተጠራጥረው ጉዞ የጀመሩ ሰዎች ናቸው ምንመለከታቸው ስለዚህ አንድ ጊዜ ካመን በኋላ በእውነት እሱ ለእኛ ህይወታችን ነው ካልን በኋላ ተመልከቱ ክርስቲያኖች ምን ብለን ነው መናገር ያለብን ምን ብለን ነው መስበክ ያለብን ይሄንን ለማስገንዘብ ሮሜ ምዕራፍ ስምንት ቁጥር ስምንት ላይ ቅዱስ ጳውሎስ እንዴት ብሎ እንዳስተማረን ስለ ፍቅር እንመለከታለን እስቲ ከክርስቶስ ፍቅር ማን ይለየናል አያችሁ መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ሰይፍ ነው እነዚያው መከራው ለያችሁ አያችሁ እነዚያው መከራው ለያችሁ ቅዱስ ጳውሎስ ይሄን ያስተማር መን ነው ያድገነ ለክርስቶስ ማን ነው ከክርስቶስ ፍቅር የሚለየን እያለ እሱ ምንድን ያለው መከራ ወይስ ጭንቀት ተመልከ እነዚህ የያዛቸው ይሄ ነው መከራ ይዟቸዋል ጭንቀት ይዟቸዋል ስደት ይዟቸዋል ከኢየሩሳሌም እየወጡ ነው ወደ ኤማውስ ወደ መንደራቸው ትተውት እሱን ወደ ተከተሉበት መንደር እ ጌታ ጋንን ብለው የተለዩትን ከተማ ከክርስቶስ ጋር ነን ብለው የተውት ኔ ማውስ ሄዱ በቃ በሞት ተሸነፉ ባለማመን በጥርጣሬ ተውጠው ወደ መንደራቸው ወደ ሰፈራቸው ወደ ወደ ኖሩበት ከመጠራታቸው በፊት ቀን ሌሊት ከሚውሉበት ወደ ማውስ ወደ መንደራቸው መጓዝ ጀመሩ ብቻቸው የሚገርመው ደግሞ ብቻህን ትኖራለ ወይ ያሉት ቋንቋ ነው ይገርመኛል በግሌ ማለት ብቻ ነው የምትኖረው ይሄ እነሱ ኮናቸው ብቻቸው ብቻቸውን የሆኑት እዛ ያለ ክርስቶስ የሚሄዱ ያለ አምላካቸው የሚጓዙ የተነገራቸው ረስተው ትናንሽ ታሪክ ብቻ እያነሱ የሚጓዙ ብቻና ብቻቸው እነሱ ናቸው አምላካቸው አጠገባቸው ነበር ብቻቸው የሆኑ እነሱ ናቸው ሳያውቁት ሳይረዱት ሶስተኛ ሆኖ ከነሱ ጋር የሚሄደው ማን እንደሆነ ሳያውቁ የሚያሳዝኑ ናቸው የሚታዘንላቸው ናቸው ስለዚህ ቅዱስ ጳውሎስ እንዳሉ ከክርስቶስ ፍቅር ማን ነው የሚለየ መከራ ጭንቀት ነው ወይ ስደት ነው ወይ ሳይፍ ነው ወይ ሞት ነው ወይ እርዛት መጠማት ነው ወይ ማንም የለም ብሎ እንደተናገረው እነሱም አንድ ጊዜ ደቀ መዛሙርትህነን አንተን ተከትለናል ካንተ ወዴትም አንሄድም ሄድም አሁን እንደ ቅዱስ ጴጥሮስ ሞት እንኳ ቢሆን ካንተ ጋር አንለይም ሁሉም ብለዋል ከናንተ አሳልፎ የሚሰጠኝ አንዱ ነው እጁን በወጪ ይከታል ለዛ ሰውየውለት ባይፈጠር ሻለው ነበር ሲል ይሁዳ ሳይቀር እኔ ነኝ ሁሉም ጠይቀዋል እነዚህም ከዛ ውስጥ ናቸው እንግዲህ ተመልከቱ እና በጣም የሚያሳዝን ሁኔታ ነው እየቆዘሙ እያዘኑ እየተጨነቁ ይጓዙ የነበሩ በዛ መካከል እንግዲህ አምላካችን ከነሱ ጋር ሆነ አንድ ጥቅስ ደግሞ ልጨምርላችሁ እንደዚህ ዕብራውያን ምዕራፍ አራት ቁጥር 16 ላይ እንግዲህ ምረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋም በእምነት እንቅረብ በእምነት እንቅረብ ደግምላችኋለሁ እንግዲህ ምህረትን እንድንቀበል ቸርነትን እንድናገኝ ምህረት እንድናገኝ በሚያስፈልገንም ጊዜ መቼ በመከራ ሰዓት በችግር ጊዜ ግራ በተጋባን ጊዜ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ እግዚአብሔር ሆይ ግለጥልን የተከተል አምላካችን ኢየሱስ ክርስቶስ ሆይ ግለጥልን ዛሬ እነሳለሁ ብለህ ነበር ምንድን ነው የሆነው ያአንተ መጨረሻ ምን ሆነ እባክን ግለጽልን ማለት ነበረባቸው ወደ ጸጋው ዙፋን ያመኑትን አምላክ እሱኑ ኢየሱስ ክርስቶስን መጠየቅ ነበር መጥራት ነበረባቸው በአንድ ቦታ ሰብሰብ ብሎ ቢጸልዩ ቢለምኑ በምህረት በይቅርታ በደስታ በክብር ይገለጥላቸው ነበር አሁን ግን የተገለጠላቸው በጥርጣሬ መንፈስ ሆነው ባለማመኑ ሆኖ ተስፋ ቆርጠው ያው ኢየሩሳሌምን ጥለዋት አስራ ሁለት ኪሎ ሜትር በእግራቸው እየተጓዙ የደከሙ እየጠወለጉ አያችሁ ቁጭ ነው ያደረገላችሁ እንደዚህ እየጠወለጋችሁ እንደዚህ እያዘናችሁ እንደዚህ እየቆዘማችሁ እያወራችሁት የምትሄዱት ምንድን ነው አላችሁ የጠወለጉ ነበሩ የደከመው ነበሩ በሀሳባቸው በስጋቸው አለም የደከሙት ዋናው የመንፈሳቸውን መጠውለግ ዋናው የነብሳቸውን መጠውለግ ዋናው የልባቸውን መጠውለግ እየተናገራቸው ነበር አምላካችን መድኃኒታችን ኢየሱ ክርስቶስ ተመልከቱ ይደንቃችኋል ከዛ በኋላ ወደ ጸጋው ዙፋን በእምነት እንቅረብ እኛም እንደዚህ ነው በመከራ ሰዓት ይሄ በህይወታችን ውስጥ እንድንለማመደው እኛም እንደዚህ አይነት መከራ ሊገጥመን ይችላል እንዲህ አይነት ችግር ሊገጥመን ይችላል እንዲህ አይነት የጥርጣሬ መንፈስ እንዲህ አይነት ያለማመን ሁኔታ እንዲህ አይነት ግራ መጋባት ሁኔታ እንዲህ አይነት የመከራ ቀን እንዲህ አይነት የጨለማ ቀን እንደዚህ አይነት ድቅድቅ የሆነ አስፈሪ የሆነ ድንዙዝ የሚያደርግ ስጋንም መንፈስንም ነፍስንም የሚያውክ ሊገጥመን ይችላል ያን ጊዜ እንድንበረታ ያን ጊዜ ጠንካሮች እንድንሆን ያን ጊዜ መልስ እንድናገኝ ያን ጊዜ እርዳታ እንዲሆንልን ከላይ ከአርያም ከጸባወቱ ከመንበሩ ምረት ቸርነቱን ድፍረት እንዲሰጠን ሀይል እንዲሰጠን ጉልበት እንዲሰጠን ታማኝ የሆነውን አምላካችን እግዚአብሔር ስም መጥራት አለው ወደ ጸጋው ዙፋን በእምነት እንቅ ወደ ሰጩ ወደሚያበረታው በቅዳሴ ማርያም ላይ አብ መንፈስ ቅዱስ ያስጨክል አብ መንፈስ ቅዱስ ባለመዋል ያደርጋል ተመልከት አብ ወልዶ ቅዱስ ይፈራል እኛ ፈራጆች እንድንሆን በሆነው ነገር በእግዚአብሔር ሚዛን ላይ ፈራጆች እንድንሆን እንድናስቀምጠው ቃሉ ምን ብሎ ነበር እሱስ ምን ብሎ ነበር የሚለው ነገር ነው አያችሁ አይናቸው ከማየት ልባቸው ከማስተዋል የደነዘዘውና የታወረው ተምልክ አጠገባቸው ቆሞ ሊያውቁት አልቻም እሱ ራሱን የሚገልጽበት ሰዓትና ደቂቃ አለ ተመልከት እና ይህ መከራ ነው እኛንም ሊገጥመን ይችላል የነዚህ የቀለባና የጓደኛው ህይወት ወደኛ እኛ ሊመጣ ይችላል አሁን ከትንሣኤ በኋላ አሁን ከእርገቱ በኋላ አሁን መንፈስ ቅዱስ ፓራክሊጦስ ከተላከልን በኋላ እግዚአብሔር መንፈስ ቅዱስ ይችን አለም እያስተዳደረ ነው አሁን ያለ በዚህን ሰዓት መከራ ውስጥ ብንገባ ማንን ነው መያዝ ያለብን ስሙን እንዴት ነው መጥራት ያለብን በጸጋው ዙፋን ወደ አምላካችን ወደ እግዚአብሔር ቃሉ ልንበረታ ይገባናል ስለዚህ አሁንም በዚህ ዘመን ያለን ነገም የምንኖር ክርስቲያኖች መከራ ሊገጥመን ይችላል እኖ አሁን በመከራ ውስጥ ያለን ይሄን መከራ እንድናልፍ የእግዚአብሔርን ስም ማንሳት አለብን ይሄን ጊዜ እንድናልፍ የእግዚአብሔርን ጉልበት መጠቀም አለብን ይሄን ስቃይ እንድናልፍ የእግዚአብሔርን ክንድ መጠበቅ አለብን ጎብኘን ናልን ድረስልን ተመልከ አድነን ፈውሰን አትተወን አትተወን አትናቀን የሰላም አምላክ ሆይ ተራዳን ይ ነው መሐረና አብ ላይ ስምንጸል የው ጸሎታችን ይ አይ ትግድፈን አይ ትግድፈን ሰላም ተራዳን አትተወን አትተወን አትናቀንም የሰላም አምላክ ሆይ ተራዳን የፍቅር አምላክ ሆይ ተራዳን እርዳን አግዘን አትተወን አትተወን አትናቀን ምክንያቱም እሱ ከተወ እሱ ከናቀን ከባድ አደጋ ውስጥ ነው ስለዚህ ይሄ ልመን አባቶቻችን በመከራ ሳት እንዲያቀርቡ በእግዚኦታው እንድንጸልየው አደረጉልን አባቶቻችን ስለዚህ በየትኛውም ልክ በየትኛውም የመከራ አይነትና ይዘት የእግዚአብሔርን ስመጥራት መጥራት በጸሎት መትጋት ምስጋና ማቅረብ ይሄ ነገር የሆነው እንዴት ነው ከአንተ እንዴት እንመዝ ነው ቃልህ ምን ይላል መምህራን ይላሉ ቤተክርስቲያን ምን ትላለች አበው ምን ይላሉ ቅዱሳን ምን ይላሉ ደጋጎቹ የእግዚአብሔር አገልጋዮች ባለሟሎቹ ምንደኞች ያልሆኑት ምን ይላሉ በቃልና በእውነት ንጽዋን የሆኑ እግዚአብሔርን በማስመሰል ሳይሆን በልባቸው በእውነትና በእርግጠኝነት የሚያመልኩት የሚከተሉት የሚሰብኩት ስሙን ለጥቅም ሳይሆን ለህይወት የሚጠሩት እያለ ነው የሚናገር ስለዚህ በዚህን ጊዜ በመከራ እኛ እንዴት እንደምንሆንም ጭምር እያስተማረን ቃሉ የሚነግረን ይሄንን ነው እንግዲህ የቀሎጵያ ንግግር ማብዛቱን ታያላችሁ ብዙን ያበዛው እንዲሆኖ ተደርጎ በዚህ ሆኖ አንተ እንግዳነ እንዴት አልሰማህም እያለ በቃ ብዙ ንግግር ነው ይሄ ሁሉ ግን የሚደመደመው እሱና ጓደኛው አለማመናቸውን እየመሰከረ ምክንያቱም ከላይ ምንድን ነው የሚለው ሴቶች አስገረሙን ይላል በዛ በሚያስገርመው ነገር ውስጥ እኮ ፍንጭ ነበረ ምንድን ነው ፍንጩ ራሱ ጌታ ተናግረዋል እነሳለሁ ብሏቸዋል ሴቶቹም ነገሩን እስቲ እንደው ምንድ ነው እሱም ብሏል እኒ እናረጋግጥ አንዳንዶቹ የመላእክት ራእይ አየ ነው መላእክት መጥተው መግደላዊት ማርያም ድንጋውን እንዳንከባልሏቸው ሽቶ ሊቀቡ ነው የሉት እነሱ በሶስተኛው ቀን መላኩ ምንድን ያላቸው ሌሎቹን ሲጥል ጠባቂዎቹ ሲወድቁ መላኩ ሲመጣ ተመልከቱ ከአምስት መቶ በላይ የሆኑ ወታደሮች እዛ ላይ ተረፍርፈው ሲወድቁ ያ ብርሃን ያ ነጭ ልብስ እንደ በረዶ ነጭ ልብስ ለብሶ ነው የመጣው ይላል የእግዚአብሔር ቃል መላኩን ክብሩ ወታደሮቹን ሲጥላቸው ተነስተው ሲፈርጡ ሁሉም ድፍት ሲሉ እዛ ሴቶቹ ግን ቆመው ነበር ለምን ቆሙ የመላኩ ግርማ ሞገስ ለእነሱ በረከት እንዲሆናቸው ሀይል እንዲሆናቸው የናፈቁት የጓጉት ሽቶ ሊያርከፈክፉለት የነበረው አምላካቸው መድኃኒታቸው ኢየሱስ ክርስቶስ መነሳቱን በደስታ በአይናቸው እንዲያረጋግጡ መላኩ እንዲያጽናናቸው ስለተላከላቸው አትፍሩ አትወድቁም እንደእንደነሱ እንደ ወታደሮቹ እናንተ የተሰቀለውን ኢየሱስ ክርስቶስ እንደምትፈልጉ አውቃሉ ነ አውቋቸዋል ማን እንደሚፈልጉ ባዶውን መቃብር የሚጠብቁት ግን ድራሻቸውን ይጠፈ ወድቀዋል መልኩ ሲመጣ ጨርሶ ጌታ ሲነሳ ሊያዩት አልቻሉ ያዩ ማየትም አይችሉም። ከነሱ አእምሮ በላይ ነው ሊያዩትም አይችሉም የትኛውን ድንጋይ ሳያነሳ እንደተከደነ ሰበኑንና የተገነዘበትን ብቻ ቁጭ አርጎ አምላካችን ሞት እንድላድርጎ ተነስቷል ክብር ምስጋና ለስሙ ይሁንልን የኔና የናንተ አምላክ ተመልከቱ ወገኖች ስለዚህ በዚህን ሰዓት እነዚህ ሁለት ወንድማማቾች ጓደኛሞች ደቀ መዛሙርት የእግዚአብሔርን ምህረት ቸርነት ያስፈልጋቸው ነበር ለዚህ ነው የተከተላችሁ ለዚህ ነው በትግስት ከእነሱ ጋር የተጓዙ ተመልከ አያችሁ ሌላ ምስክሮች ጋር ሄዶ አሳይቷቸዋል አይተውታል የእነሱንም ምስክር አልተቀበሉ የሴቶቹን አልተቀበሉ የመላእክቱንም ራእይ አልተቀበሉ እየተጓዙ ነው እሱ ግን አልተዋችሁ አልጥላችሁ እስከ መጨረሻ ውከተላችኋለሁ ያለ አምላክ ተከተላቸው በፍቅር ይህንን እንመለከታለን እንደገና ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው የሚል ነገር አዎ ስለዚህ እኛ የተነገረን እውነት የተነገረንን ሀቅ መቀበል የምንችለው እውነት ወይም እምነት ከመስማት ነው መስማት ደግሞ በእግዚአብሔር ቃል ነው ሴቶቹ የእግዚአብሔርን ቃል የነገሯቸው ነገሯቸው መልአኩን አየነው ያለው ድንጋዩን አንከባለለልን ያሉት የተከደነውን ድንጋይ ማየታቸውን ተናግረዋል ደቀ መዛሙርቱ መቶ ተገለጠልን አይተነዋል ብለው ተናግረዋል ቶማስ ነው የሌለው በዛን ጊዜ ተመልከት ያን ሁሉ ግን አልተቀበሉ አላመኑ አስደመሙን አስገረሙን ነው የሚሉት ከዛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀጥሎ ምን አደረገ የእነሱ ችግር ከአእምሯቸው ሳይሆን ከልባቸው ነው ቅድም ይህም ነግር ያቸዋል ቁጥር 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳት መጽሐፍትን ቀጥሎ ደግሞ አይናቸውን የተያዘውን ሊከፍትላቸው ፈለገ አዎ ተመልከቱ ከዛ በኋላ መጽሐፍትን እንዲያስተውሉ አይናቸውን ከፈተ መጽሐፍቱን ትዝ እንዲሏቸው ስለ እሱ የተጻፈ ስለ እሱ የተነገረው እሱም ሳምንት ሲቀረው የነገራቸው ሁሉ ትዝ እንዲላቸው አእምሯቸውን መክፈት ጀመር ልባቸው ልባቸውን ለቀቀው ያን ጊዜ ወደ ራሳቸው ወደ ቀድሞው ጥንካሪያቸው ይሄ ጥርጥሩ ይሄ አለማመኑ ግራ መጋባቱ ፍርሃቱ ሁሉ እየለቀቃቸው ሚስት እንዴ እያሉ እየተደመሙ አሁን ተጽፏል አሁን እንዲ ተብሏል እያሉ ያንን ማየት ጀመሩ ምንድነው እሱ ውስጥ አንዱ የአብርሃም የይስቅ ታሪክ ሊሆን ይችላል በዘ ፍጥረት ምዕራፍ ሁለት ላይ የተጻፈ ተመልከት መጽሐ ከመበግዘ ይጠባ የሚለው ኢሳያስ ሊሆን ይችላል በተለይ አብርሃም ጌታ ኢየሱስ ክርስቶስን ቁጭ አርጎ በምሳሌ ያስቀምጥልናል እግዚአብሔር ሊፈትነው ይላል ሀያ ሁለት ላይ ዘፍጥረት አብርሃምን ወደ ሞሬም ተራራ ውጣ ልጅህን ሰዋልኝ አለው እሱ እሺ አለ በሶስት ቀን ውስጥ ተዘጋጀ ተነስቶ ወጣ አህያውን ጫነ ከአገልጋዮቹ ጋር ልጁን ይዞ እሳቱን ይዞ ማረጃው መሰዊያውን ይዞ መጓዝ ጀመሩ ተራራው ላይ ሲደርሱ እናንተ በዚህ ቆዩ እኔና ልጄ ወተን እንሰግዳለን እናመልካለን አምልከን እንመጣለን አለ እሳቱን ያዘ መሰዊያውን ያዘ እንጨቱን ደግሞ ይሳቅ ርብራቡን ተሸክሞ ወጣ መንገድ ላይ እየወጡ ሳለ ተራራው ላይ የሚታረድበት ይስቅ እየወጣ ሳለ አባቴ ሆይ አለው ይስቅ ልጁ አብርሃምም አባቴ ሆይ ሲለው ልጁ አቤት ልጅ ሆ አለው መልሶ አብርሃም ተናገረው ይስቅን አንተ እሳቱን ይዛሃል መሰዊያውንም ይዛሃል እኔ ደግሞ ርብራቡን ይዣለው እንጨቱንም ይዣለው የታለ በጉ የታለ ምንሰወው አለ ይጨንቃል ለአባቴ ኔ ጥያቄ ቀረበለት ይጨንቃል ይከብዳል ምን አለው መስዋቱን የሚሰዋውን እግዚአብሔር ያዘጋጃል አለው ተነስተው ሲደርሱ ግን አልተጻፈም ነግሮታል አንተ ነ ብሎታል ተመልከቱ አንተ ነ ብሎታል ይስቅ እግዚአብሔር ካዘዘህ ከእግዚአብሔር ጋር ከምትጣላ ብሎ ራሱን ለመሰዋት ለመታረድ ዝግጁ አድርጓል ይስቅ እንደውም መተርጉማን አባቶቻችን ይሳቅን እንዴት እንደበረታ እንዴት እንደጠነከረ ሲናገሩ አባቱ አይን አይኔን አይተኝ ከእግዚአብሔር ጋር እንዳትጣላ እንዳትሳሳት በጀርባይ ልደፋል ሁሉ አይን አይኔን ስታይ ከፈጣሪ እንዳትጣላ አለው ሁሉ እስከ ማለት ደርሰዋል በትርጓሚ ተመልከቱ ይሄ ሁሉ ነገር ሆኖ መጨረሻ ላይ ግን ምንድን ነው እጁን ሲያነሳ የእግዚአብሔር መልክ ታዋ እግዚአብሔር ጸሎትህን ልመናህን ተቀብሎልሃል እምነትህ ታይቷል ይህን ታላቅ ፈተና በእግዚአብሔር ስም አልፈዋል ዝቅ ሲል በፀሳ በቂ ታሰረ ነጭ ቀንዳም በግ ታየው ውስጡ ያንን ሰዋ ያ በይስቅ ፌት የተተካው በይስቅ ፈንታ የተተካው በግ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ታሪክ ሁሉ ይታደርግላቸዋል ይሄ ሁሉ ምሳሌ ምን ነበር ይላችሁ አዎ እንደገና ደግሞ እዚ መዝሙር 69 ላይ አዎ ማዳንን የሚወዱ ሁሉ በእግዚአብሔር ደስ ይበላቸው ልል ይበሉ አዎ የሚለው ቁጥር 6 ላይ ቁጥር 4 ላይ መዝሙር 24 22 ደግሞ በሞት ለማከከል እንኳን ቤት አንተ ከኔ ጋር ነና ክፉን አልፈራም። ያው ያ ሁሉ የተነገረው ትንቢት ለሱ እንደሆነ ያውቃሉ። ያን ሁሉ ገለጠላቸው ገለጠላቸው ሲባል ነው። ኢሳያስ 53 በሱ በመገረፉ ቁስል ተፈወሰ መከራ ተቀበለ ለኛ ተገረፈ ለኛ ተሰቃየ የሚለውን ክፍል ሁሉ ገለጠላቸው አንድ ባንድ ይታያቸው ጀመረ አንድ ባንድ ይታያቸው ይመጣላቸው ጀመረ የአንድ ጊዜ መጻሕፍትን ሲገልጥላቸው አእምሯቸው ሁሉ ተከፈተ አብሯቸው የሚሄደውም እሱ መሆኑን አወቁት ይላል እንግዲህ እኔ ታሪኩ ይሄንን ነው የሚሰጠን እና ቁጥር ሀያ ስምንት ላይ ደግሞ ይሄንን ሀይለ ቃል እናገኛለን ከዛ በፊት ግን ይሄን ደምድመን ወደዛኛው ክፍል ለመምጣት እናንተ የማስታስተውሉ ነቢያት የተናገሩትን ልባችሁ ከማመን የዘገየ ክርስቶስ መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው ከሙሴና ከነቢያት ጀምሮ ስለሱ እሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ነገራቸው አብራራላቸው አስረዳቸው አመስጥሮ ነገራቸው ከዛ በኋላ እንግዲህ አይናቸው እንደተከፈተ የእግዚአብሔር ቃል ይናገራል የሚከፈተው ግን ገና ነው ከዚህ በኋላ ያለውን ላነብላችሁ ክፍል ሁለቱ ደግሞ ወደሚሄዱበት መንደር ቀረቡ እርሱም ሩቅ የሚሄድ መሰላቸው እነርሱም ከኛ ጋራ እደር ማታ ቀርቧል ቀኑም ሊመሽ ጀምሯል ብለው ግድ አሉት ከእነርሱም ጋራ ሊያድር ገባ ከእነርሱም ጋራ በማድ ተቀምጦ ሳለ እንጀራውን አንስቶ ባረከው ቆርሶም ሰጣቸው አይናቸው ተከፈተ አወቁትም እርሱም ከእነርሱ ተሰወር ሁለተኛዋ ታሪክ አጭር ብትሆንም በጣም የምትጣፍጥ በመጣም የሚያስደስት በጣም ልብን የሚማርክ በጣም ልብን ዷዷ የሚያሰኝ ለምስጋናና ለእልልታ የሚያዘጋጅ እንደገና ደግሞ የሆነውን ነገር ለማውራት የተከሰተውን ነገር ወጥቶ ለማውራት ጊዜ የሚያሳጣ አዎ ይህን ነገር ቶሎ ለመመስከር መንገድ ላይ ማንን ነው ማገኘው ማጋ ነው ማወራው ብሎ የሚያጣድፍ ነገር ነው የገጠማቸው ምን ሆነ ቀስ እያሉ እያወሩ ነው የሚሄዱት መጽሐፍ ተተርጉሞላቸዋል እሱ የተነገራቸውን ነገር ሁሉ እንዲያስተውሉ አድርጎላቸዋል መጽሐፍ ተከፍተውላቸዋል ታይታዋቸኋል ፍንትው ብሎ ቅድም የነገርኳችሁ ሳያስ ምሳሌው የስቅሉ የይስቁ የአብርሃም ቅዱስ ዳዊት የተናገረው ሁሉ ፈኑ ደከ ማርያም ፈኑ ብርሃነ ከ ይ ሁሉ ነገር እንዲታያቸው አድርጓል ተመልከቱ ይህ ሁሉ እንዲታያቸው ካደረገ በኋላ ሲመሻሽ እንግዲህ ደግ ሰው ነው ብለው ቅን ሰው ነው ብለው እንግዲህ መሽተዋል የእኛ ይውል እንደምታያት እዚች አካባቢ ነው መኖሪያችን እዚህ ነው ቤተሰቦቻችን ያሉት እኛ ወደዚች ነው ሰበር አርገን የምንገባው አንተ ደግሞ ልታልፍ ነው ይመስለናል መሽተዋል አንተን ብዙ መንገድ ከምትሄድ ምን አለ ከእኛ ጋር ብታድር ያው እስራኤላውያን እንግዳ ማክበር ባህላቸው ነው እና አሁንም ድረስ ከእኛ ጋር አይደር ቤት ያፈራውን ተቃምሰን ለአንተ የሚሆን ቦታ እናዘጋጅልለን እንግዳ እንቀበላለን እኛ መሬት አድረን አንተ ደግሞ ለከበረ ስፍራ እንሰጥሃለን እና ወደ ቤታችን ግባ ሉት ቃሉ ወደሚሄዱበትን መንድር ቀረቡ እርሱም ሩቅ የሚሄድ መሰላቸው እነርሱም ከእኛ ጋር እደር ማታ ቀርዋልና ቀኑም ሊመስ ጀምሯል ብለው ግድ አሉት ወደ ሩቅ አልፏቸው ሄን እሱ የእነሱን መጨረሻ አይቶ የእነሱ የሚገቡበት ገብቶ መጨረሻ ማንነቱን ገልጾላቸው ባርኳቸው ቀድሷቸው ለዘላለሙ ምስክሮቹ አድርጓቸው መለየት ነው የእሱ አላማ የእሱ ሩቅ የእነሱ ቤት ነው የእሱ ሩቅ የመሰላቸው እነሱ የሚገቡባት ጎጆ ናት ጎጆቸው ልትባረክ ቤታቸውም ሊባረክ ነው እግዚአብሔር የተመሰገነ ይሁን አያቸው ይሄ በረከታቸው ነው ደግሞ ይህን ደግሞ እንዳትረሱ ለምን በአካል ነው የገባው ከትንሳኤ በኋላ ነው ቤታቸው የሚገባው ማዕድ ሊባርክላቸው ቆርሶ ሊሰጣቸውን መታደላቸውን ደግሞ እዚጋ ለምን ለምስክሩ ያጸናቸዋላ መስካሪዎች እንዲሆኑ ከጥርጣሬ ነፃ አድርጎ ከፍርሃት ነፃ አድርጎ ከዛ በኋላ ነው ይኸው እንዲህ ብለው መናገር መስበክ የጀመሩት ሞት ነው ወይ ሰይፍ ነው ወይ ስደት ነው ወይ ረሃብ ነው ወይ ያሉት ከዛ በኋላ ስለዚህ ይሄንን ህይወት እንዲያገኙ የመጨረሻውን ግብአት የመጨረሻውን በረከት የመጨረሻውን ሱታፌ ማሳየት ስለነበረበት ግድ አሉት በባህላቸው በልማዳቸው ጠየቁት አንተ ሩቅ ሀገር ነው የምትሄደው ይመስለናል ስናስበው እኛ በቃ እዚህ ጋር ሰበር ልናደርግ ነው አንተ ወደፊት ነው የምትሄደው እንግዲህ ከኛ ጋር እንድና ነገ ደግሞ ጠዋት ቀስ ብለህ እንሸኝሃለን ፀሐ ሳይወጣ ትጓዛላሉት ጌታ ምን አለ ግድ አሉት ከእነርሱም ጋር ሊያድር ገባ የፍቅር አምላክ የምህረት ባለቤት አምላካችን እግዚአብሔር በእውነት ይህንን ወደ ህይወታችን ውስጥ እናምጣ ውስጥ ከእነርሱ ጋር ምን ሆነ ገባ ደስ አይልም በእግዚአብሔር እንደ ወድንግል ማርያም ደስ አይልም ምን አላቸው እሱ ከእነርሱ ጋር ሊያድር ገባ ማንም በደጅ ቆሜ ሳንኳኳ በሩን የሚከፍትልኝ እኔ ሳንኳኳ በሩን የሚከፍትልኝ ያኔ ከእሱ ጋር አገባለሁ ከእርሱም ጋር ምን አደርጋለሁ እራት እበላለሁ ተመልኩ ምንም ያ የደነዘዘው ልባቸው ከተከፈተ በኋላ ደግሞ ደግ ሰው አግኝተዋልና የሚሰማቸው የሚያወራቸው አብሮ ከነሱ ጋር ጥሩ ቋንቋ ሲያወራ የነበረ ደገኛ የሆነ ሰው መልከኛ የሆነ ሰው ሲያዩት ራሱ እንደው ለፉት ለፉት የማይል ሰው አድርገው ነው የሚያዩትና በአኪን ከኛ ጋር አደርብሎ እሱም ከነሱ ጋር አገባ እስራኤላውያን ለወትረው ለልማዳቸው ማዕድ የሚያስባርኩት በእንግዳ ነው እንግዳ ይከበራል ልክ እኛ ሀገራችን ከእነሱ ወስደን አባቶች ካሉ አባቶች ከአባቶች ከሌሉ ደግሞ ካሉት ሰዎች ሸምገል ያሉት በእድሜ የበለጸጉት አባ ወራው አባት አባት ከሌለ እናትየዋ ያም ከሌለ ታላቅ ወንድም ባርካችሁ ቀድሳችሁ ማዳችሁን እንደምትበሉት ሁሉ ማለት ነው ካህን ካለ ካህን ነው ካህን ከሌለ አባወራ ነው አባወራው ከሌለ መወራ ናት መባረክ ትችላለች እሷ ስለዚህ ይሄንን እንግዲህ በማዕድ ዙሪያ ላይ መባረክ ማመስገን ልማዳችን መሆኑን እግዚአብሔር ያስተማረን መሆኑን እስራኤል ዘስጋ እስራኤል ነፍስ በአንድነት ሱታፌ የምናደርግባቸው አንዱ ይሄ ነው በምግባችን ጊዜ እግዚአብሔርን ማመስገን ምክንያቱም ያ ምግብ የራሳችን የስራ ውጤት የእኛ ገንዘብ ቢሆንም ለሰጠን አምላክ ምስጋና አያቸው ሲሳይነ ዘለለ ዕለት የዕለት እንጀራችንን ሰጠን ያነው አምላክ እንዲባርክልን አዎ ምክንያቱስ አዎ የጠጡት ውሃ ትን ብሏቸው የጎረሱት አንቋቸውም ይሞተዋሉና ደግሞም ከበላ ነው በኋላ እንዲስማማን ውስጣችን እንዲጸና ሰውነት እንዲሆነን እንዳይበላሽብን ሌላ በሽታን እንዳያመጣብን ሌላ ህመም እንዳያመጣብን ያንን የእግዚአብሔርን ስንጠርተን ባርከን ቀድሰ እንበለዋለን። እንዲህ ብሎ ተነግሯል ማርቆስ ወንጌል ምዕራፍ 16 ላይ የሚያምኑት ይሄ ምልክት ይከተላቸዋል አንበሳ እንዲያደርጋሉ ይገላሉ መርዝ ያለው ነገር ቢበሉ ቢጠጡ አይጎዳቸው በስሜያጋንንትን ያወጣሉ ታምራት ያደርጋሉ እንደተባሉ ስለዚህ የእግዚአብሔርን ስም መጥራት ለበረከት የእግዚአብሔርን ስም መጥራት ለሀይ የእግዚአብሔርን ስም መጥራት ለጉልበት እንደሆነ ምንመለከትበትን ክፍል ነው አብሯቸው ገባ ይላል ከኔ ጋር ቃሉን እየደመደምን ነው እየጨረስ ነው ምን ይላል አብሯቸው ገባ ከእነርሱ ጋር ሊያድር ገባ በእነርሱም ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው ይላል ማዕዳቸውን ደግሞ ባረከላቸው በመግባት ቤታቸውን ባረከው እንደገና ደግሞ ቤት ያፈራው ማዳቸውን ባረከላቸው ከዛስ ቆረሰ ለነሱ ለሁሉም ሰጣቸው ከዛስ እርሱም ከነሱ ተሰወረ አለቃ ይሄ ነው የሚፈልገው ማንነቱን ከገለጸ በኋላ ተሰወር ጌታ ደግሞ የሚፈልገው ነፍሳት ሌላ አለ ገና አርባ ቀን አለው ሌሎች ደግሞ ማዳን አለበት ሌሎች የተጠራጠሩት ጋር ይመጣለ ስለዚህ ሌሎችም አሉ እንደ ቶማስ ያሉትን ሁሉ የሚያዩት አሉ የሚታይበት ቦታ አለ ሳምንት ገና እንማረዋለን አሳ ሊጠብሱ ወርን ሄደው በመካከላቸው እንደተገኘ ተመልከቱ ይህ ሁሉ እያንዳንዱን እየተንከባከበ እያንዳንዱን እያስረዳ እያንዳንዱን እያሳመነ እያንዳንዱን እምነቱን እያረጋገጠለት እያጠናከረው ምስክሮቹ አረጋቸው መስካሪዎቹ አደረጋቸው ለሱ ሟቾች አደረጋቸው ህይወታቸው እንዲሰጡ አደረገ በስሙ እንዳይፈሩ አደረጋቸው በስሙ እንዲታመኑ አደረጋቸው መንፈስ ቅዱስን ደግሞ ካረገ በአስረኛው ቀን ከተነሳ በአምሰኛው ቀን ይልክላቸዋል አጽናኙ ይላክላችኋል እኔ ወደ አባት ይሄዳለሁ አለምን የሚያስተዳድረው እግዚአብሔር መንፈስ ቅዱስ ይመጣል እኔ የነገርኳችሁን ደግሞ እሱ ያሳስባችኋል ይነግራችኋል ይጠብቃችኋል ይባርካችኋል ይቀድሳችኋል ብሎ የነገረን አምላካችን እግዚአብሔር ይህንን ቡራክ የሰጣችሁ ቤታቸውን በመግባት ባረከው እንደገና ማዳቸውንም ባረከላቸው እንዴት ደስ የሚል ወገኖች አምላካችን በምህረት ቤታችን ይግባል። አምላካችን በፍቅር ቤታችን ይግባል አምላካችን በርራዬ ቤታችን ይግባል ወደ ልባችን ይግባ ወደ ኑሯችን ይግባ ወደ ስራችን ይግባ ችግራችንን ያስወግድልን ቀጥሎስ ማዕዳችንን ይባርክልን ጤናችንን ይባርክልን ንብረታችንን ይባርክልን ህይወታችንን ይባርክልን ቀሪውን ጊዜያችንን ይባርክልን አሁን እየመሸ ነው የነገዋን ብርሃን ለማየት እግዚአብሔር ይባርክልን ቀኑን ለሱ ማስረከብ አለብን ሳምንቱን ለሱ መስጠት አለብን የጊዜ ባለቤት ለሆነ አምላክ ተረከብልን አቆይተ በሳምንቱም ደግሞ አገናኘ ልንለው ይገባል ደግሞ በተለይ ዛሬ አብያተ ክርስቲያናት ተከፍተው በጋራ የምናመልክበትን ቀን እግዚአብሔር ያቅርብልን ይኸው በእለ ተሰንበት ቁጭ ብለናል በቤታችን እዚህ ሆነን እናገለግላችኋል እናንተን ቤትሆናችሁ ትሰማላችሁ የእግዚአብሔር ቃል ወገኖች ይሄ እንዲአልፍ እንዲባርከን ይሄንን ታሪክ እንዲያደረግልን እግዚአብሔር እንዲቀይርልን ምስጋና ማቅረብ አለብን ልመና ማቅረብ አለብን እና ምን ይላል ቃሉ ተሰወራቸው ነው ሚለው ከዚህ በኋላ ደግሞ ክፍል ሶስት ማለት ትችላላችሁ ከፈለጋችሁ የሚደንቀውን ነገር እንመለከታለን እርስ በርሳቸው በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምንም ምንም ተባባሉ ነክቷቸው እንደነበረ መሰከሩ ገልጦላቸው እንደነበረ ተር ያ ሁሉ ሚስጢር የሚያወራላቸው ከመጽሐፍ እየጠቀሰ የይሳቅን የአብርሃምን ልጁን ለማረድ መሰወ ቅድም በጠቀስኩላችሁ ጥቅሶች ላ መዝሙር 69 ላ መዝሙር 22 ላ ያለው የኢሳያስን ትንቢት 53 ላ ያለው ኢሳያስ 714ን ኢሳያስ 9 ን ቀልቱ ጀሙር ያለው አመጣጡን ሁሉ እየተረከላቸው እየነገራቸው መጻ ከመበግ ዘይጠባ እንደ በግ ሊታረድ መጣ የሚለው ለማን ነበር ስለዚህ አልሰማችሁም ስለዚህ አላነበባችሁም እያላቸው ስለነበረ ተቃጠልን ሲነግረን አየ የተባበለው ሁለቱ ጓደኛማቹ ተነጋገሩ በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ በዛችም ሰዓት ምን ያስተኛል አያችሁ መለወጥ ይሄ ነው መቀየር የሚያመጣው ነገር ይሄ ነው ተመልከቱ አስራ አራት ኪሎ የተጓዙ ሰዎች እንደገና አስራ አራት ይጓዛሉ አስራ ሁለት የተጓዙ ሰዎች አስራ ሁለት ኪሎ ሜትር ይጓዛሉ ተመልከቱ እስከ ኢየሩሳሌም ሁለቷን ኪሎ ሜትር ስትጨምሩ አስራ አራት ትሆናለች ተመልከቱ ሀያ ስምንት ኪሎ ሜትር በአንድ ቀን ሊጓዙ በእግራቸው ደክመዋል ያቼ የባረከላቸውን ከቀመሱ በኋላ ግን የሚያስቀምጥ ነገር አይደለም መሽተዋል ብለው ነው የገቡት የሚያስተኛ ነገር አይደለም በጣም የሚገርመው ነገር መለወጥ እንደዚህ መቀየር እንደዚህ ያንን አሮጌውን ነገር ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏልን አለፋውን አሁን በቃ ያ ጥርጥር መጋባት በልባቸው መቅለጥ በአይናቸው መከፈት ተቀየረ ክብሪውን ሁላ አምላካችን እግዚአብሔር የእኛም ያለማመን አይናችን ይከፈትልን የእኛም የጥርጣሬ ልቦናችን ይብራልን ወገኖች ይሄ ነው የሚያስፈልገው ተመልከቱ በስጋ ጠባይ እነዚህ ተኝተው አድረው ነገ እሱን ለመሸኘት የሚያስቡ ሰዎች ናቸው ነገር ግን ይሄ አይደለም ይወት ታሪኩ ተቀይሯል እኛ እንደውም ለማጣፈጥ ብለን ተገለባበጠ ንለ የለም ታሪኩ ተገለባበጠ ተቀይሮባቸዋል ታሪኩ ምን ሆነ ልባቸው የቀለጠ ልባቸው የተማረከ ባርኳቸው ሲሰወር ማንነቱን ያዩ ያወቁት አምላኬ ጌታች! ወይኔ ወይኔ ሳናውቅ ከኛ ጋር ተጓዝ አቤት ፍቅር አቤት ቸርነት የት እናገኝ ብለዋል ተንሰቅስቀዋል ፍቅር አስለቀሷቸዋል ትግስቱ ገርሟቸዋል ፍቅሩ ገርሟቸዋል ጥበቃው ገርሟቸዋል ወገኖች የእግዚአብሔር ሰዎች ከዛ በኋላ የሆነው ነገር በጣም ያስደስታቸዋል በዚያችም ሰዓት ተነስተው ይላል አላደሩም ትንሽ ጎናችንን አልጋውን እናስነካ አላሉ የበላ ነውን የምናወራረድበት ወይን ይምጣልን አላሉ አላሉም በፍጹም አላሉ በዛችሁ ሰዓት ተነስተው ወደ ኢየሩሳሌም ተመለሱ የሚያስቀምጥ ነገር የለም የሚያስተኛ ነገር የለም የተለወጠ እንዲ ነው የተቀየረ እንደዚህ ነው በዛችሁ ሰዓት ተነስተው ወጡ ይላል የእግዚአብሔር ቃል ተመለሱ አስራ አንዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው የእናንተ ይደንቃችኋል የእኛ ይበልጣል አሉ ምስክር ከምስክር ጋር ተገናኘ እውነት ከእውነት ጋር ተገናኘ እውነት ከእውነት ጋር ተገና ምስክር ከምስክር እነዛ መሰከሩላችሁ ለስሞን ታይቷል ለቶማስ ታይቷል አሏችሁ የኛ ይበልጣል ይሄ ሁለት ኪሎ ሜትር በእግራችን ስንጓዝ አብሮን ነበረ ጉድ እንድንገራችሁ ቤታችን ገባ ባረከ ቤታችንን ማዕዳችንን ባረከልን ቆርሶ ሲሰጠን ስንቀምስ እሱ መሆኑን አየ ነው ጌታ የብየስደፋኔ ጓደኛም ጌታ ብሎ ሲደፋ እሱ ተሰወረን አለ አያችሁ ይሄን መሰከሩ አያስተኛ ስለዚህ በእነዚህ ሰዎች ህይወት ውስጥ የምንማረው አንድ ቅድም እንዳልኳችሁ ባመነው ነገር ጸንተን መኖር እንዴት በረከት እንደሚያሰጥ እንዴት ዋጋ እንደሚያሰጥ ክብሩ የራሳችን እንደሆነ አዎ ቅድም ቃሉ ተናግሯል ቃሉ ተናግሯል እምነት ከመስማት መስማትን በእግዚአብሔር ቃል ነው ሮሜ 10 ላይ ያየ ነው ቁጥር 17 ላይ እምነት ከመስማት ነው መስማትን በእግዚአብሔር ቃል ስለዚህ ዋናችን ልናደርገው የሚገባው ነገር የእግዚአብሔርን ቃል ትርፋችን ማድረግ የሚገባን የእግዚአብሔርን ቃል ህይወታችንን ልንመራበት የሚገባው ነገር የእግዚአብሔር ቃል አቅጣጫችንን ልናሳይበት የምንችለው መንገድ የእግዚአብሔር ቃል ቀሪውን ኑሯችንን ልንመዝንበት ልንወስንበት የሚገባው የእግዚአብሔር ቃል ቃሉ ምን ይለናል እንዴት ነው የምንኖረው ተስፋ የምናደርገው እንዴት ነው አሁን ደግሞ ልክ እንደነዚህ እንደ ኤማውስ መንገደኞች እኛ ለአንድ ምስክርነት ግዴታ ውስጥ አለ ለየትኛው ምስክርነት ንዜኑ ሞተከ ወትንሳኤ ከቅድስ ሞትህን እናገራለን ትንሣኤንም እናምናለን ሁለተኛ መምጣትን ደግሞ ዳግመኛ መምጣትንም እናምናል ክርስቲያኖች ይሄንን መስበክ አለብን በክብር እንደሚመጣ በክብር እንደሚገለጥ መላእክት እልፍ አላፍ መላእክት እሚል ታይዘው መለከት ይዘው ድምፅ እያሰሙ በግርማ መለኮት ጌታችን እንደሚመጣ በደብረዘኤ እግሮቹ እንደሚያርፍ ጻድቃንን በቀኙ ሀጣንን በግራው እንደሚያውቁ ምስክሮች መሆን አለብን መቼ ያኔ አይደለም ያኔማ ዘርግተን ከእሱ ነው ማስገነከነሱ ጋ ማመስገን ከቅሷኑ ጋር አሁን የምናደርገው ግን ንድነሱ የምህረት አምላት የእቅርተ አምላት የቸርነት አምላት ትንሣኤህን ምናምናለን ሞትህን እናምናለን ዳግመኛ መምጣትንና እንመሰክራል ለዚህ ታማኞች መሆናል ስለዚህ ክርስትናችንን ማጥበቅ ትላንት ስንማማር እንደነበሩ ህይወታችንን ከእግዚአብሔር ጋር ማቆራኝ ነገሮችን ሁሉ በቃለ ለእግዚአብሔር ሚዛን መመልከት ሁሉን ለበጎ ነው ብሎ መመልከት መምራን የሚሰጡን ቃል መቀበል ቤተ ክርስቲያን የምትነግረንም በመስማት ቅዱሳት መጽሐፍት የሚነግሩንም በመስማት ዛ ሉቃስ 15 ላይ ያለው ሌዊ ምንድን ያለው ስለ አላዛር ሲናገር ከአላዛር ከአምስት ውጣት ከሚፈሰው በአንዱ ጣት ያለችዋን ተቃጠልኩ እንድጠባ እንድጠጣት ይላክልኛል በአንተና በሱ መካከል ገድል ሆኗል ገደል ሆኗል ልዩነት አላችሁ አንተ በምድር መልካም ተቀበል እሱ በምድር ተሰቃየ አሁን ደግሞ ለውጥ ሆነ አንተ ዚህ ክፉ ውስጥ ነ እሱ ደግሞ በአብርሃም ያለዋል በአንተና በእሱ መካከል ገደላል ስለዚህ ምንድን ያለ መጽሐፍትን አንድ ሰው ወርዶ አንድ ሰው ሄዶ ይንገራቸው አስነሳና ባክ ለዘመዶቼም ለወገኖቼም ይተርፋል አለ መጽሐፍትን ባያነቡ ቅዱሳን መጽሐፍትን ባያነቡ ባያዩ መምራንን ባይሰሙ አንተ የገጠመ ይገጥማቸዋል ከሙታን እንኳ ቢነሱ አያምኑ ምን ዋጋ አለው ስለዚህ የተሰቀለውን አምላክ ሞታችን ወስዶ ህይወቱን የራሱን ህይወት የሰጠልን አምላክ ከዲያብሎስ ነፃ ያወጣን አምላክ ሲኦል በተዘጋበት ቀን መቃብር በተዘጋበት ቀን ዲያብሎስ ድል በተነሳበት ቀን ኃጢአት ስሩ በተቆረጠበት ሰዓት በተሸነፈበት በዚህ በትንሣኤ ቀን እነዚህ አራቱን ነገር ድል አድርጎ አሳይቶን እነሱ ግን ባልባሌ ነገር ህይወታቸውን ጠምደው ነበር እኛም እንደዛ ነው እንዳንጠራጠር ባመን ነው እንድንጸና በቤተ ክርስቲያናችን ካህኑ ይሄ ነው ቄሱ ይሄ ነው ብፁ አባታችን አቡነ ጎርጎሮስ እንደ እንዳትጎዱ ብለው እንዳስተማሩ ታላቁ አባት ካህኑ ይሄ ነው ቤተ ክርስቲያን እያላችሁ አታቁ ተምትሙ ቤተ ክርስቲያን ቤትን ብትሰራ በምንም ብትሰራ ድሃም ብትሆን ሀብታምን ብትሆን በእንቁም በወርቅም ብትሰራ ንጉሷ አምላኳ ጌታዋ የተሰቀለላት ያዳናት መድሃን ያለም ኢየሱስ ክርስቶስ ነው ይሄ ነው ጸሎታችን አለ ሀሌሉያ ብለን ስንጀምር ዘበንት ያለ ቤተ ክርስቲያን ተጸፋከ ከበውስታዎች ከመት በደም ከክቡር በከበረው በቅዱስ ደም ፈሳሽነት ችን ቅዱስ ቤተክርስቲያን ታከብራት ዘንድ በጥፌ የተመተህላት የተገረፍክላት ማንን ቅድስ የሆነችን ቤተ ክርስቲያን ልታቆ ስለዚህ በቤተ ክርስቲያናችን ተአምኖ ውስጥ ገብተን በአባቶቻችን ተአምኖ ውስጥ ገብተን በቃሉ ተአምኖ ገብተ በተሰጠን ቅዱሳት መጽሐፍ አምነን እምነታችንን ይዘን በስጋው ደግሞ ራሳችን አትመን የክርስቶስን ዳግመኛ መምጣት ልንመሰክር ይገባናል ይሄው ዓለም እንዲሁ ከንቱ ሆነ እያየን ምንኖርበት ምድር እንደዚህ የተሰቃየች ዓለም እንዲህ የወዳደቀች እየፈራረሰች የኔ ነኝ የምትላቸው ጠበብቶች ሁሉ ግራ ሲጋቡባት ተጨንቃ እያየናት ምድር ታማ ነ ያለች ተመልከ ከሰማይ በታች ሁሉ ከንቱ ነው እንዳለ ሰለሞን ሁሉ ከንቱ ሆኖ እያየን አሸናፊነት ቦታ አጥቶ እጅ ሰጥቶ ለእውነተኛው አሸናፊ ለእግዚአብሔር አለም እጇን እየሰጠች ስለዚህ በዚህ ዘመን እኔና እናንተ መስማት ማድመጥ ያለብን ቃሉን ህይወታችን ስለሆነ ወገኖቼ እና የዮማውስ መንገደኞች በጣም ዛሬ የሚያስተምሩ ህይወት ናቸው። የተባረከ ቀን ነው የተቀደሰ ቀን ነው የእነሱ ትምህርት የእነሱ ህይወት እኛን የሚለውጥ መሆን አለበት ስለዚህ በዚህ በረከት አምላካችን እግዚአብሔር ይህን ቅዱስ ቃል ስላስተማረን ስለመከረን ክብር ምስጋና ለስሙ ይሁንልን ይቆየን በጸሎት መርሃ ግብራችንን አገልግሎታችንን እንቋጫለን ምክንያቱም ያስተማረ እግዚአብሔር ነው የተናገረ እግዚአብሔር ነው እንድትሰሙም ያደረገ እግዚአብሔር ነው ያለሱ መናገር አይቻልም ያለ መስማት አይቻልም እኔ ባሪያው የምናገረው እሱ ሲፈቅድልኝ ብቻ እናንተ የምትሰሙት እሱ ሲፈቅድላችሁ ብቻ ስለዚህ አስጀምሮ ላስፈጸመን አያቸው አስጀምሮ ለባረከን ለቀደሰን ይሄን ሚስጥር ጥቂትም ብትሆን እንድትጠቅመን አድርጎ ለሰጠን አምላክ ምስጋና እናቀርባለን ነገም እንዲያስተምረን ደግሞ አደራ ለሱ እንሰጣለን ክብር ምስጋና ለስሙ ይሁንልን ዛሬም ዘወትርም ለዘላለሙ ዋሜን እንጸልይ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥት ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንም ይቅር በለን እኛን የበደሉን ይቅር እንደምንል አቤት ወደ ፈተና ማታግባን ከክፉ ሁሉ አድረን እንጂ መንግሥት ያንተናትና ሀይል ክብር ምስጋና ለዘላለሙ አሜን ምቤታችን ቅድስ ድንግል ማርያም ሆይ በመላኩ በቅዱስ ገብሬ ሰላምታ ሰላም እንልሻለን በሀሳብሽ ነች በስጋሽም ድንግነች ያቸናፊ እግዚአብሔር እናቶይ ሰላምታ ላአንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረሽ ነች ፍሬ የተባረከ ነው ጸጋን የተመላሽ ሆይ ደስ ይበልሽ ልውል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምረትን ለምኝልን አጣችንን ዘንድ ለዘላለሙ አሜን አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶሶ የካህናት አለቃ በከበረ ደም የዓለምን ኃጢአት የምታስተሰር ይቅር ባይ አባቶቼ ካህናት ወንድሞቼ ዲያቆናት በየቤታችሁ ያላችሁ ሁሉ ህዝበ ክርስቲያን ወንዶችም ሴቶችም ሁላችሁም በየስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ እኔንም እናንተንም በቸርነትና በምረቱ ብዛት ለመንግሥት ሰሚያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ ማረነ ክርስቶስን በላ አስራ ሁለት ጊዜ እግዚኦ ማረነ ክርስቶስ እዚኦ ማንስቶ እዚ እግዚኦ ማረነ ክርስቶስ እዚኦ ማረነ ክርስቶስ እዚኦ ማንስቶ እዚኦ ማንስቶ እዚኦ ማንስቶ እዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ እዚኦ ማረነ ክርስቶስ እዚኦ ማረነ ክርስቶስ ከማሁ በእንተክስነ ማርያም ማረነ ክርስቶስ በእንተክስነ ማርያም ማረነ ክርስቶስ በእንተክስነ ማርያም ማረነ ማርያም ማረነ ክርስቶስ

ስናውቅ በድፍረት ሳናውቅ በስሰት ከልጅነት እስከ እውቀት በነቢር በገቢር የተሰራውን የአጢአት ማሰሪያ ሁሉ እግዚአብሔር ይፍታ እግዚአብሔር ይባርካችው ይቀድሳችሁ ክርስቶስ ተንሳ ሙታን በአብያ አይሉ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሚዜሰ ከሆነ ሰላም በቸርነት በምህረት በይቅርታ ጠብቆ አምላካችን ለነገ እንዲያገናኘን መልካም ፈቃድ ይሁንልን በሰላም ቆዩ በሰላም እደሩ እግዚአብሔር ከሁላችን ጋር ይሁን